በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዶክተር ዋይ ሰሞኑን ጉዳይ ኡነታውን በማፍረት ተናገሩ። ፓትርያርኩ አሳዛኝ መልእክት ልከዋል። በመልእክታቸውም ልቤ ቆስሏል ሲሉ ተደምጠዋል። ሙሉ መግለጫውን እናሰማቸዋለን። እንዲሁም መግለጫ ከስልጤና ከሐዲያ ሀገረ ስብከት ተልኳል። ምንድነው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውዴ ግዜቲው መርሃግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ዶክተሯ ንግግር አለፍን። ሙስሊሙ ማህበረሰብ ለራሱ ሁሉና ሲል ጥንቃቄ ቢያደርግ የተሻለ ነው። የተዋዶ አማኞች ያኔ ሙስሊም ስደተኞችን የተቀበሉ ጊዜ ብቻ ሳይሆን አሁንም ድረስ ለሙስሊሙ በረከት ናቸው። እዚች ሀገር ላይ የክርስቶስን የድንግል ማርያምን የመላእክትን የቅዱሳንን የሰማይታትን ስመጥራት ያላቆመ ኦርቶዶክሳዊ ትውልድ በመኖሩ ምክንያት ብቻ ሙስሊሞችን ጨምሮ ሌሎችም ኢትዮጵያውያን ከጥፋት ተርፈዋል። እንዲያ ባይሆን ኖሮ ሁልሽም ገና ድሮ በአረብ ወይንም በከፊል ሰይጣን የአውሮፓ ኢሉሚናቲዎች ተሰልቅጠሽ አልቀሽ ነበር። አሁንም ሁላችሁም ሙስሊሞችም መናፍቃንም ሌሎችም ብትሆኑ ለደህንነታችሁ በራሳችሁ ሳይሆን በቅድስት ቤተ ክርስቲያን የጸሎት ጥላ ስር መሆናችሁን ብትገነዘቡት ለራሳችሁ ይበጃቸዋል። ይህንን ብታውቁም ባታውቁም እውነታ ከመሆን አያስቀረውም። ሌላው ቀርቶ ዛሬ ጀግናችን የምትሉትን አህመድ ግራኝን የአጼ ገላውዲዮስ ጦር ባያቆመው ኖሮ ክርስቲያን ብቻ ሳይሆን ሙስሊምም በኢትዮጵያ አይኖርም ነበር። የግራኝ ቁጣ ለጊዜው ክርስቲያኑ ለይምሰል እንጂ ያደረበት መንፈስ ግን ጸቡ ከሰው ዘር ሁሉ ነበርና የግራኝ ዛር የሙስሊም ሴትን ማህፀን በመድኃኒት በማምከን የሚረካ ጨካኝ ዛር ነበር። ነገር ግን እውነቱን ቁልጭ አድርጎ የሚነግራችሁ ስለሌለ ሰሞኑን በጎንደር የተከሰተውን አይነት ራሳችሁ የምትጭሩትን አጋጣሚ እየተጠቀማችሁ ከሳጥናኤል ላይ ስርዓት ያተረፋችሁን ክርስቲያናዊ ስርዓተ መንግስት ጨቆነን ትላላችሁ። የምትጽፉትን እያነበብኩ እየተገረምኩ ነበር። ለራሳችሁ ጉድጓድን አትቆፍሩ። በላያችሁ ሰፍሮ ያለውን ጨካኝ ዛር ለዘመናት አብርዶ ይዞላችሁ ያለ የክርስቲያን ጸሎት ነው። ግንቡን በራሳችሁ ላይ አትናዱ። ኦርቶዶክሳውያን ደግሞ ክርስቲያናዊ መንግስት ምን እንደሚመስልና የክርስቲያን አገራዊ ስርዓት እንዴት እንደነበር እየተማራችሁ እግዚአብሔር ለትንሣኤ እንዲያበቃችሁ ከመጸለይ በቀር ከማንም አንዳችም ሸክም የመቀበል ግዴታ እንደሌለባችሁ ማወቅ ይኖርባችኋል። በደባና በሸፍጥ በሚቀናበሩ ወንጀላዎች ግራ እየተጋባችሁ ጊዜያችሁን አትፍጁ። ይህ ሁሉ ዳር ዳርታ ጂሃድና ውጅ ለማለት እንዲመቻቸው ራሳቸው የሚፈጥሩት ግርግር መሆኑን በጊዜ ወቁ። ይሄው ነው ሲሉ ተደምጠዋል። ወደ ቀጣዩ ወደ ፓትርያርኩ መግለጫ ስናልፍ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ድንኳኖች ሲጨነቁ አየሁኝ። ዕንባቆም ምዕራፍ 3 ከቁጥር 7 አባታዊ የሰላም ጥሪ። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት በአገር ውስጥና ከአገር ውጭ በዳር ድንበር ያላችሁ የመንፈስ ቅዱስ ልጆቻችን ልማዱ ሰውን ማፍቀር ብቻ በሆነው ልጆቹ ሲፋቀሩለት በሚደሰተው ዓለምን ፈጥሮ በሚገዛው በሰራዊት ጌታ በእግዚአብሔር ስም ሰላም እላችኋለሁ። ምድራችን ኢትዮጵያ በስልጣኔ ከተሞቿ ባልተለወጡበት መንገዶች ምቹ ባልነበሩበት ዘመን የተለወጠ ሕዝብ ይዛ ትኖር ነበርና እያንዳንዱ ዜጋ ግዛቱ ሰፊ ማነሰ ይባል ነዋሪ እንደነበር ቀድሚያችን ያየነው ከቀደሙት አባቶችም የሰማነው ሀቅ ነው። በዚህ ዘመን ግን ከተሞች በልማት መንገዶች በስፋት ሲለወጡ የትውልድ መለወጥ ግን እያዘገመ መምጣቱ ለእያንዳንዱ ቀን ሐዘናችን መነሻ ሆኗል። ሰዎች በግድ ካልሆነ በቀር በራሳቸው ላይ መብራት አያጥፉም። ከቅርብ ዘመናት ወዲህ ግን በራሳችን ላይ ብርሃን የምናጨልም፣ በድንግዝግዝ ውስጥ እርስ በርሳችን የምንጋጭ ሆነናል። የዚህ ሁሉ መነሻው አእምሮን የሚያለመው የእግዚአብሔር ቃል በትውልድ ላይ ባለማስረጻችን፣ የአባትነት ድርሻችንን ባለመወጣታችን የመጣ ነው። ከአባቶች የተቀበልነውን በጎ ወግ ጨምረንበት ለቀጣዩ ትውልድ መስጠት ሲገባን አላደረግነውም። በጨመሩ ቀርቶ የነበረውን ጠብቀን ማስተላለፍም አልቻልንም። እጅግ ጎሎብንም የነበረውንና የወረስነውን ፍቅር አንድነት በማጥፋታችን በእግዚአብሔርም በታሪክ ፊትም ተጠያቂዎች ሆነናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ በዚህ ሰሞን በተለይ በጎንደርና አካባቢው በደቡብ ክልል በስልጤ ዞን አካባቢ በተፈጠረው አለመረጋጋትና የሰው ሕይወት መውደቅ እጅግ ማዘኔን ለመግለጥ ወዳለሁ።
ሁሉን በኩል አይን የሚያይ እግዚአብሔር ልጆቹ እንዲሲዋደቁ በማየቱ ከፍጡር በላይ እንደሚያዝንም አምናለሁ። የተሰጠን ምድር ሰፊ ነበር። አመል ጠቦን ግን የወርስ በርስ የምንጫረስ ገላጋ ያጣን የሞቶ ዛደሮች ሆነናል። ትላንት ሰው በአደባባይ ቁልቁል ሲሰቀል፣ በእሳት እስከ ሕይወቱ ጭምር በፍጹም ጭካኔ ሲቃጠል፣ ሴቶች እየተደፈሩ በሚያሳቅቅ ሁኔታ የድሆች ቤት በሕገ ወጥ መንገድ ሲዘረፍ እንደሚገባ ባለማውገዛችን የችግሩን ስሩንና ምንጩን ማድረቅ ባለመቻላችን ለዛሬው ችግር ተጋልጠናል። ከጎሳ ጠብ ወደ ሃይማኖት አስከፊ ጠብም ተሸጋግረናል። ምድር የሁላችንም ሳለች አንዱ አንዱን ለማየት የጠላባት መስክ ሆናለች። ተባብረውና ተዋደው የኖሩ የሃይማኖት አጥር ሳይገድባቸው ብዙ ክፉ ቀንን ያለፉ ኢትዮጵያውያን ገመናቸው እንዲላለም መገለጡ እጅግ አንገት የሚያስደፋው ነውብናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ ከልቂት የሚያተርፈው ጸለየ ሰናየት የሆነው ዲያብሎስ ብቻ ነው። እሳትን በእሳት ማጥፋት አይቻልምና ስንናገር ስንራመድ ፈሪሃ እግዚአብሔር እንዲኖረን በብርቱ ማጸናለሁ። ይህም ጠብና ልቂት የሞራል ውድቀት የኃጢአት አውራ ተብሎ ከመመዝገብ ውጪ ስምና ታሪክ አይሆነንምና ሁላችንም ለሰላም እንድንቆም እለምናለሁ። የእኛን ድጋፍ የሚፈልጉ በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ኢትዮጵያ ብዙ ወገኖች ሳሉ ሌላ ችግር በመጨመር አገርን ወደ አዘግት መስደድ ፍጹም የተወገዘ ግብር ነው። በሞቱት ወገኖች እጅግ አዝናለሁ። አብያተ እምነትም የሰው ልጆች የሥጋና የነፍስ መማፀኛ ናቸው እንጂ የእሳት ግብር የሚሰጣቸው አይደሉምና ይህንንም ድርጊት ተገቢ አለመሆኑን እገልጻለሁ። እርስ በርስ በመጣላት ላይ አገርም እያፈረስን ነው። ተጣልቶ ለመታረቅም አገር ያስፈልገናል። አገራችንን ልንሳሳላት ይገባናል። ሁላችንም ለሰላም እንድንቆም፣ መንግሥትም ከሰውና ከእግዚአብሔር የተቀበለውን አደራ ፈጥኖ እንዲያስፈጽም፣ ሃይማኖት አባቶችም ትውልድን የማነስ ተግባራቸውን በርትተው እንዲቀጥሉ አደራ ጭምር እጠይቃለሁ። ነቢዩ ኢሳያስ ራስ ሁሉ ለሕማም ልብም ሁሉ ለሐዘን ሆኗል በማለት እንደገለጸው በአገራችን እየተፈጸመ ባለው እጅግ አሰቃቂ የሆነ በደል ወይንም ጥፋት ሁሌም ቢሆን አእምሮዬ እንዳዘነ ልቤም እንደቆሰለ ይገኛል። ውድ ኢትዮጵያውያን፣ ሐዘኑ፣ በደሉ፣ ግፉ፣ መክሰፍቱ ሁሉ ከመብዛቱ የተነሳ እጅግ ከብዶናል። ጥፋቱንም እጅግ ጎቶናል። በመሆኑም ያለፈውን ይብቃ ብለን ለጥፋታችን ንስሐ ገብተን ጥፋቱን አቁመን ወደ ጥንተ ሰላማችንና ወደ ቀደመ ፍቅራችን እንድንመለስ በሕያው እግዚአብሔር ስም ሁላችሁንም እጠይቃለሁ። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት። ውድ የግዜቱ ቤተሰቦች፣ ከዚሁ ጋር ተያይዞ የሥነ መለኮት መምህሩ አባ ጌዲዮንም ሐሳባቸውን በፌስቡክ ገጻቸው ላይ ስለ ሰሞኑ ሁኔታ እንዲህ አሉ። ስርቻ ስር ተወትፎ መቀስቀስና የነገር እሳት እያነደዱ ማቀጣጠል ይቻላል። ነገር ግን እሳቱ ሲነድ ዳር ቆሞ ለመሞቅ የሚያስችል ምንም አይነት ዕድል አለመኖሩን መገመት የማይችሉ አቀጣጣዮች እንደ አገር እርግማኖቻችን ናቸው። በዚህ ዓለም ትልቁ እርግማን አርቆ ማሰብ አለመቻል ነው። እርስ በርስ የሚጀመሩ ሽኩቻዎች የሚጠናቀቁት በድል ሳይሆን ሁሌም ቢሆን በኪሳራ ብቻ ነው። መከባበሩ የሚሻለው የመሸናነፉን ዜና በመፍራት ሳይሆን ጨርሶ የማይኖር መሆኑን ባርቆ አስተዋይ ሕሊና ከወዲሁ መመልከት በመቻል ነው። በዚህ ሰዓት ለእውነት የማይቆሙ ሁሉ የኢትዮጵያና የኢትዮጵያውያን ጠላቶች ናቸው። የመኖር መብታችንም በአጥፊዎች የድንቁርና አስተሳሰብና መልእክት እንዲሁም በደቦ በሚነዱ ጭፍን ተከታዮቻቸውና ኃላፊነታቸውን በአግባቡ መወጣት በማይችሉ ግዴለሾች እያጣን መሆኑን ስንቶቻችን ከማስተዋል አልፈን ለመፍትሄ እየተጋን ይሆን? አንዳንድ ኢትዮጵያውያን ከጊዜ ወደ ጊዜ አስተሳሰብ አድማሳቸው እየጠበበ የመጣ ይመስላል። ምክንያቱም በኢትዮጵያና በኤርትራ መካከል ሰቆቃና እንግልት እንደተዳረጉ በ20 ዓመታት ውስጥ ረስተን አዲስ የጥፋት ታሪክ ለመጻፍ ተጣደፍን። ነገር ግን አስከፊውን መጨረሻም አይተነዋል። ይህም ምን ያህል ዋጋ እንዳስከፈለን ዓመት ባልሞላ ጊዜ ውስጥ የዘነጋን ይመስል ለሌላ የማያባራ ሰቆቃ እንዲከሰት ዳርዳር እያልን ይመስላል። እመኑኝ ይላሉ። እርስ በርስ ያደረግናቸው ጦርነቶች ያለ ድል በኪሳራ ብቻ ተጠናቀዋል። የሚብሰው ግን ከእነዚህ መማር አቅቶን ማጠናቀቂያ ለሌለው ወይንም ሊጠናቀቁ የማይችሉ ሃይማኖታዊ ቅርጽና መሰረት ያላቸው ቀውሶች እንዲፈጠሩ አውቀንም ይሁን ባለማወቅ አስተዋጽኦ ስናበረክት ምን ያህል ማስተዋል የተለየን ሕዝቦች እየሆንን እንደመጣን ትልቅ ማሳያ ነው። አንዳንዴ መማር ብቻውን ለውጥ ላያመጣ ይችላል።
ምክንያቱም ሰዎች ሁለት አይነት አመሮ ባለቤት ስለሆኑ ነው። አንዳንዶቹ ክፍታ አመሮ ሲኖራቸው፣ ሌሎቹ ደግሞ የተቆለፈ አመሮ ባለቤቶች ናቸው። ክፍታ አመሮ ያላቸውን በትምህርት መለወስ ይቻል፣ የተቆለፈ አመሮ ያላቸውን ማስተዳደር የሚቻለው በህግና በህግ ብቻ ነው። ስለዚህ ትምህርትም ሆነ ህግ ብቻቸውን የሚያመጡት ለውጥ የለም። ሁለቱም የየራሳቸው ቦታ አላቸው። ለዚህም ነው የመንግስት ኃላፊነት ህግ ማስከበር የሚሆነው። ማስተማርና የጠባይ ለውጥ እንዲመጣ ደግሞ የማህበረሰቡ ደንብና የአኗኗር ስርዓት፣ የእምነት ተቋማትና ዩኒቨርሲቲዎቻችን ስራ ነው። የእምነት ተቋማትና ዩኒቨርሲቲዎች ህግ ማስከበርና ማረም የስራ ድርሻቸው እንዳልሆነ ሁሉ የመንግስትም ኃላፊነት መምከር፣ መታገስ፣ ማስተማር ሳይሆን ህግንና ህግን ተከትሎ በፍትህና እኩልነት ላይ ተመስርቶ ማስተዳደር ብቻ ነው። የመንግስት ኃላፊነት ከትምህርት ተቋማት ተቋም ባልሆኑ የትምህርት ማግኛ ዘዴዎች በተቆለፈ አእምሯቸው ሳይማሩ ያመለጡትን በህግ እንዲተዳደሩ ማስገደድ ጭምር ነው። ወደ እምነቱ እሳቤ ስንመጣ በሰው ልጅ ስነ ተፈጥሮ በተለይ ከጥፋት በኋላ በተገለጠው ማንነት ውስጥ የባህሪ መጎሳቆል ተከስቷል የሚሉ የነገረ መለኮት ሊቃውንት አያሌ ናቸው። አሁን ላይ በስነ ልቦናውም ሆነ በሳይንሱ ዓለም የሰው ልጅ መርዛማ ማንነት ያለው ጡር በመሆኑ እርስ በርስ ሲቀናናና ሲመከኛኝና ሲናቆር ይኖራል ይላሉ። በነገረ መለኮት ያለ የባህሪ መጎስቆልም ሆነ በሳይንሱ ዓለም ያለው መርዛማ ማንነት በትምህርት ብዛት ወይንም በአንዱ የእምነት ተቋም አባል በመሆን አይቀረፍም። በመማርም ቢሆን ይሁዳ ጥሩ መምህር ገጥሞት ነበር። ብዙ የነገረ መለኮት ሊቃውንት አዋቂዎች ብቻ ሊሆኑ ይችላሉ። ቀለም ብቻ የሆኑ አዋቂዎች የያዙትን የእምነት መመሪያ መጽሐፍ ወይንም መጽሐፍ ቅዱስም ይሁን ቁርአን እያጣቀሱ የሚጠቀሙት ለውከትና ለግል ጥቅማቸው ሊሆን ይችላል። መጽሐፍት ሕይወት የሚሰጡት በመንፈሳዊነት ለሚሰራ ማንነት ወይንም ሰውነት ነው። የመንፈሳዊ ዓለም እውቀት መንፈሳዊነትን ይፈልጋል። መንፈሳዊነት ደግሞ ራስን ከማሸነፍ ይጀምራል። በስጋ ሕሊና የሚመረመር አይደለምና ቅዱስ ጳውሎስ ሶስት አይነት ስብዕና እንዳለ ያስረዳል። አንደኛ ፍጥረታዊ፣ ሁለተኛ ስጋዊ፣ ሶስተኛ መንፈሳዊ ዓለም ነውርና የመናቆር አባዜ ምንጩ የፍጥረታዊና የስጋዊ ስብናዎች በሃይማኖት ተቋማት ውስጥ የመብዛታቸው ችግር ነው። ስጋዊ ሕሊና የሚባለው የተቆለፈ አእምሮ ጋር ይገናኛል። በመንፈሳዊ ዓለምም ሆነ መንፈሳዊ ማንነት የሌለው ማለት ነው። በመንፈሳዊ ስፍራ ቢገኝም ለመንፈሳዊ መልእክት አእምሮ የተቆለፈ ነው። ምንም እንኳን አገራችን ኢትዮጵያ የህዝቧ 98% አማኝ ነው ቢባልም ከዚህ የግጭት አባዜ አልወጣችም። ምክንያቱም ደግሞ ፍጥረታዊነትና ስጋዊነት ያየለባቸው የእምነት ተቋማት መብዛታቸው ጭምር ነው። ወገኖቻችን፣ በዋናነት ጥፋት የሚበዛው በባለጌዎች ሴራ ሳይሆን በአዋቂዎች ዝምታ ነው። ከአገር በላይ ምንም የለምና በወንድማማች ህዝብ መካከል ጠብ የሚዘሩትን ሴረኞች ያለ ዝምታ አጥብቀን ልንሞግት፣ አደብ የሚይዙበትን ስርዓት ልንሰራ ሲገባ ዝምታን ከመረጥን የጥፋታቸው ተባባሪዎች መሆናችንን ላፍታም ቢሆን ልንዘነጋ አይገባም። በሙስሊሙም ይሁን በክርስቲያኑ ዘንድ ልንገነባ የሚገባው የፈረሱ አብያተ ክርስቲያናትን ወይንም የፈረሱ መስጊዶችን ሳይሆን የፈረሱ አእምሮችን መሆን አለበት። የመንግስት ድርሻ ደግሞ የጥፋት ዳግም ሊከሰት የማይችልበትን አገራዊ ስርዓትንና ስርዓቱን ሊያስከብርበት የሚችልበትን አቅም መሆን አለበት። እንደ አገር ቆም ብሎ በማሰብ ሁሌም የፈረሱ አብያተ እምነቶችን ስንገነባ አንኖርም። ፍትህን ማስፈንና የጥፋት ኃይሎችን የሚያስቆም ስርዓት ማበጀት የግድ ነው። በእኔ እምነት ይላሉ፣ ጥፋትን አስቀድሞ መከላከል የሚያስችል ተቋም የመገንባት ጉዟችን የተሳካ አይመስልም። ይህም ባይሆን እንኳን መስጊድ ሲቃጠል ወይንም ሲፈርስ ያፈረሱት አካላት ማንነታቸው ከተረጋገጠና አቃጣዮቹ ክርስቲያኖች ሆኖ ከተገኙ መስጊድ የተቃጠለበት ወይንም የፈረሰበት አካባቢ የሚኖሩ ክርስቲያኖች የመስጊዱ ዋጋ በገለልተኛ አካል ተጠንቶና ተገምቶ በነፍስ ወከፍ ዕዳ ተጥሎ መክፈል ይኖርባቸዋል። እንዲሁም አብያተ ክርስቲያናትም ሲቃጠሉ አቃጣዩ ከተረጋገጠ፣ የአካባቢው ሙስሊሞች በአግባቡ ከተጠና በኋላ የውድመቱን መጠን ተገምቶ መተካት ይኖርባቸዋል። ይህ ሲሆን ሁሉም አብያተ እምነታትን የመጠበቅና አጥፊዎቹንም አጋልጦ የመስጠት ፍላጎት እየጨመረ ይመጣል። ያለዚያ ግን የፈረሰ ሲሰሩ መኖር መጨረሻ ወደማያባራ ግጭትና ምሬት ስለሚወስድ ኃላፊነት ያለበት አካል ከዚህ የባሰ ነገር እንዳይፈጠር ጉዳዩ በሚፈልገው መጠንና ልክ መሰረት ለመስራት መጣር ይኖርበታል። ጎንደር ለተከሰተ ችግር ወራቤና ስልጤ ዋጋ ከከፈለ ከፍተኛ የሆነ የአስተሳሰብ ዝቅጠትና መዛባት መከሰቱን ቆም ብሎ በማሰብና
ሁሉም በተሳተ መኖሩን ባለመዘንጋት እንዳይማኑት በጎንደር የተከሰተውን ክርስቲያኑን ማውገዝ የጥፋቱን መንሴና አጥፊዎቹን ማጋለጥ ዴታው ሲሆን በስልጤና ወራቤ የተከሰተውን አሰቃቂ ወንጀል ደግሞ የሙስሊሙ ማህበረሰብ የማውገዝና አጥፊዎቹን ማጋለጥ የመስጠት ግዴታውን ሲወጣ ብቻ ነው ያገር አንድነትና አብሮነት ሊቀጥል የሚችለው። ችግሩ የሚያስከትለው ማህበራዊ ቀውስና ለመተማመን አይት ያልቻለው ሁሉ የጥፋቱ ተባባሪ መሆኑን በማያሻማ ቃላት ግልጽ አድርጎ ማሳየትና መናገር የእውነተኞች ሁሉ ግዴታ ነው። አባ ጌዲዮን ብርሃን ነኝ። ለዛሬው አበቃው። እግዚአብሔር ለሀገራችን ምረቱን ይላክላት ብለዋል። አሁን አሜን ይላክላት። ወደ መጨረሻው መግለጫችን ስናልፍ ደግሞ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽፈት ቤት አዲስ አበባ ጉዳዩ በስልጤ ዞን አብያተ ክርስቲያናትና በክርስቲያኖች ላይ እየደረሰ ያለውን ጉዳት ስለማሳወቅ በተመለከተ ይሆናል። በርሱ ለመግለጽ እንደተሞከረው ሁሉ ሚያዝያ 2014 ዓ.ም ለጊዜው በምን መነሻ እንደሆነ ባይታወቅም ሙስሊም ማህበረሰብ ከቀኑ 7 ሰዓት ከመስጊድ ሶላት አድርጎ ሲወጣ በአክራሪ ኃይሎች ሰላማዊ ሰልፍ እየተመራ በቀጥታ ወደ ወራቤ ቅዱስ ሩፋኤል ቤተክርስቲያን በመግባት ቤተክርስቲያናችንና በክርስቲያኖች ላይ ከፍተኛ ጉዳት ደርሶብናል። ከጉዳቱም መካከል አንደኛ የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተክርስቲያን አክራሪ ኃይሎች ወደ ግቢው በመግባት ጉልላቱን በማውረድ ንዋያተ ቅድሳትን በማቃጠል ከቃጠሎ የተረፈውን ቤተክርስቲያን በማፈራረስ ሙሉ ለሙሉ አገልግሎት እንዳይሰጥ መውደሙ፣ ሁለተኛ የሳንኩራ ንቡ ቅዱስ ገብርኤል ቤተክርስቲያን ሙሉ ለሙሉ መቃጠሉ፣ ሶስተኛ የቂልጦ ፍኖተ ለውዛ ቅድስት ማርያም ቤተክርስቲያን ሙሉ ለሙሉ መቃጠሉ፣ አራተኛ የተጎዱና የተደበደቡ አገልጋዮችና ክርስቲያኖች በቂ ሕክምና ለማግኘታቸው፣ አምስተኛ ቤተክርስቲያን እንዳይቃጠል ተደራጅተው ሲጠብቁ የነበሩ አገልጋዮች በአካባቢው ፖሊሶች ወደ ፖሊስ ጣቢያ ተወስደው መታሰራቸው የሚጠቀስ ነው። ከዚህ በተጨማሪም በስልጤ ዞን ለሚገኙና ሌሎች ወረዳዎችና ቀበሌያት ያለው አብያተ ክርስቲያናትና ክርስቲያኖች በከፍተኛ ስጋትና ጫና ውስጥ በመሆናቸው የበላይ ጽፈት ቤታችን የሚመለከተው የመንግስት አካል ጋር ደብዳቤ ተጻጽፎና ነጋግሮ ለአብያተ ክርስቲያናቱና ለክርስቲያኖች ጥበቃ እንዲደረግላቸው መንግስት እንዲያሳስብልን በአክብሮት እንጠይቃለን። ከመንፈሳዊ ሰላምታ ጋር መጋቤ ስርዓት አንዳርጌ ደጀኔ ሀዲያና ስልጤ ሀገረ ስብከት ምክትል ስራ አስኪያጅ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምስጋናዬ ድረስ